ሌተናል ጀነራል ባጭ አደበሌ የመጀመሪያው ምራፍ የሽብር ቡኑን የመደምሰስ ግዳጅ በድል መገባደድና ለቀጣይ ወሳኝ ተልእኮ መነቃቃትን ለመፍጠር በሰራዊቱ መካከል ተገኝተው ንግግር አድርገዋል። ቀይ መለዮ ለባሾቹ በወሳኝ ወቅት አስቸጋሪና ፈታኝ ግዳጆችን በድል በመወጣት በደማቅ ቀለም የተጻፈ ታሪክ መስራታቸውን ነው ሌተናሉ የተናገሩት። በአስቸጋሪ እጅግ በጣም አስጨናቂ ምናልባትም እንዴት ይሆን ይሆናል ተብሎ ጭንቅ በሚሰማ ጊዜ ተወርውራችሁ ማንኛውንም በጭንቅ ያለ መሪ ወይም አገርን ችግር የምትፈቱ ለችግርና ለጭንቅ ቀን ድራሾች በመሆናችሁ እጅግ በጣም ኩራት ሊሰማችሁ ይገባል። ጀግኖቹ ከሰሞኑ በጣርማበርና ዙሪያ ገባዎች የፈጸሙት አንፀባራቂ ድል የጠላትን ቅስም የሰበረ ነው ያሉት ሌተናል ጀነራል ባጫ አሁንም የደመሰዋትነትና የድል አድራጊነት ምልክት የሆነውን ቀይ መለዮአቸውን አጥልቀው ለዳግም ድል መትጋት እንዳለባቸው አሳስቧል። ሌላ ምስክርነት አልወጣም ወይም ሌላ ምስክርነት አልነግራችሁም። ጣርማበር ለእናንተ በቂ ነው። ጣርማበር ለእናንተ ጀግንነት አንድ ሺህ አንድ ጊዜ ምስክርነት ወይም መስካሪ ሊሆን ይችላል። ስለዚህ እናንተ የኢትዮጵያ የቁርጥ ቀን ልጆች በመሆናችሁ ይሄን የቁርጥ ቀን ልጅነታችሁን ደግሞ በተግባር ስላስመዘገባችሁ በኢትዮጵያ የጦርነት ታሪክ ውስጥ የእያንዳንዳችሁ የልዩ ኃይል አባላት ስማችሁ የሚመዘገብ በመሆኑ እንኳን ደስ አላችሁ፣ እንኳን ለዚህ ታሪክ አበቃችሁ። በዚህ ውጊያ ላይ ብቃታችሁን ማንነታችሁን እውነተኛ ቀይ መለዮ ለባሽ መሆናችሁን ልታሳዩ ይጠብቋችኋልና ዝግጁ ልትሆኑ ይገባችኋል። ስለ መዘጋጀታችሁ እስቲ ግለጹልኝ። የልዩ ዘመቻዎች የሪፐብሊኩ ኃይልና አየር ወለዶች የኢትዮጵያ የቁርጥ ቀን ልጆች መሆናቸውን እንዳስመሰከሩ ሁሉ የህልውናችን ጠንቅ ሆኖ በአንድ ጽንፈኛ ምዕራባውያን የሚጋለበውን የህወሓት ሽብር ቡድን እስከ መጨረሻው በመቅበር ታላቁን የድል ዜና ለህዝባችን እናበስራለን ብለዋል። ኢትዮጵያ የምትባል አገር ተሸንፋ አታውቅም። ጦርነት ገጥሞና በጣም በርካታ ጦርነቶች ኢትዮጵያን ገጥመዋል። አንድም ጊዜ ተሸንፋ አታውቅም ኢትዮጵያ። ዛሬ የምታሸንፉት የገጠማችሁን ዝንጀሮ ሳይሆን ዝንጀሮውን ሰው ነው ብሎ ያመኑት ምዕራባዎችን በመሆኑ የምዕራብ አገሮችን ከዝንጀሮ ጋር የተሰለፉ በመሆናቸው ጀግንነታችሁ ከጀግኖች በላይ ነው። ጀግንነታችሁ መቼም ከተሰራው በኢትዮጵያ ውስጥ ካየናቸው ጀግኖች በላይ ስለሆነ ልትኮሩ ይገባችኋል። እንኳን ደስ አላችሁ እላለሁ። ግዳጃችሁን እንድትፈጽሙ በታላቅ አደራ ልነግራችሁ ፈልጋለሁ። የኢትዮጵያ ኮማንዶ አየር ወለድና እግረኛ በዚህ ዘመቻ የምድር ድሮን ነው ያሉት ሌተናል ጀነራል ባጫ ደበሌ የትውልድ በታሪክ የሚያኮራ ተጋድሎ ፈጽሟል ብለዋል። አሁን በተገኘው ድል መዘናጋት ሳይፈጠር ጠላትን እስከ መጨረሻው መቅበርም እንደሚያስፈልግ ተናግረዋል።